ተናስተን ተከብራችሁ የሂበር ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና አሰማችኋለን ዜናውንና አሰማችሁን አብተማስፋና ታምርገዳን የዛሬ ሐምሌ 23 ቀን 2016 ዓ.ም ተወለደ ዜናዎችን ከመስማታችን በፊት አረስተ ዜናውንና አስቀድማለን በደብረ ብርሃን አቅራቢያ የተካሄደ ያለው ውጊያና የፋኖ ምላሽ በሽዋ በጎጃምና በጎንደር የፋኖ ተጋድሎ ወሎላይ ተወሰደ በቀል እርምጃ በላይ ዘለቀ ክፍለ ጦር ቁጣ ፓርቲ አመራሮቹ ቅሬታ የደቡብ ኮሪያ ውሳኔ ግዛዙ የተምታታው መግለጫ የኮንግረሱ በኤርትራ ላይ ዛቻ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአማራ ፋኖ ሸዋዝ የአማራ ፋኖ ጎንደርና የአማራ ፋኖ በጎጃም በተለያዩ ግንባሮች ያደረጓቸውን ወታደራዊ እንቅስቃሴዎች ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሳቸውን አስታወቁ። በሸዋ ደብረ ብርሃን አቅራቢያ የተደረገው ወታደራዊ ጥቃት ተጠናክሮ መቀጠሉ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ጦር በደብረ ብርሃን ከተማ አቅራቢያ በጀግናው ይገረም ከበደ በሚመራው ነጎድጓድ ክፍለ ጦር ድባቅ መመታቱን የአማራ ፋኖ ሸዋዝ አስታውቋል። የአማራ ፋኖ ሸዋዝ የህዝብ ግንኙነት ዛሬ ፋንዳ ደረገው የአብይ አህመድ ስልጣን አስጠባቂ ጦር ደብረ ብርሃን ከተማ አቅራቢያ የሚገኘው የአማራ ፋኖ ሸዋዝ ነጎድጓድ ክፍለ ጦር ለልዩ ግዳጅ የተዘጋጁ መብረቁ ጋታውና አንበሳው ብርጌድ ላይ የተወሰኑ ሻለቆችን ለመደምሰስ መነሻውን ደብረ ብርሃን ከተማ በማድረግ በአራት አቅጣጫ ከ20 በላይ አውቶቡስ ተከተልትሎ ትላንት ሐምሌ 22 ቀን 2016 ዓ.ም ተመረተ የመጣው ያገዛዙ ዙፋን ጠባቂ ጦር ድባቅ መመታቱን አስታውቆ ዛሬም በተለያዩ አቅጣጫዎች ጦርነት መቀጠሉን ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። ተደመሰሰው ኃይል የተረፈው የተወሰነ ስለኛል እድል ቀንቶት ተበታትኖ ለመፈርጠጥ መገደዱን የተከሰየው መግለጫ ድረሰበትን ሽንፈት ለማካካስ ጊናገር ከተማ አከማችቶ ከነበረው ስልጣን አስጠባቂ ጦር ላይ ወዳሳግርት ከተማ ያንቀሳቀሰ ቢሆንም በመብረቁ ጋተውና አንበሳው ብርጌድ ውስን ሻለቆች የተናበበ ወታደራዊ ጥቃት የጠላት ኃይል ሁለት ምሽጎች መሰበራቸውን ገልጿል። በአካባቢው ውጊያው ተጠናክሮ መቀጠሉን የሚጠቅሱ ተጨማሪ መረጃዎች ድረሱ ሲሆን የአማራ ፋኖ በጎጃም ዛሬ ሐምሌ 23 ቀን 2016 ዓ.ም ተረት አምስተኛ ራሱ ቢተወደድ መንገሻ አቲከም ክፍለ ጦር ስር የሚገኘው ገረመው ወንዳው ክብርጌድና ዳሞት ብርጌድ ከቋሪትና ከጂጋ ወደ ገነት አቦ የመጣውን የብልጽግና ሰራዊት በደፈጣው ጊያ ረፍርፈው አንድ ብሬን 8 ክላሽንኮፕና በርካታ ተተኳሽ እንዲሁም አምስቱ ከነሙሉ ትጥቃቸው ሲማረኩ የቀረው የደረሰበትን ምት መቋቋም አቅቶት እግሪያው ጭኝ ማለቱን የክፍለ ጦር አዛዥ መቶ አለቃ ገረመውን ጠቅሶ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረዳምጥ ያስታውቃል። ይበንዲ እንዳለ የአማራ ፋኖ በጎንደር ነበልባሎቹ እንዳቤት ብርጌድ አናብስቶች ዛሬ ከሌሊቱ 11 ሰዓት ላይ ከእንዳቤት ከተማ ወደ ጃራ ገዶና ገነተ ማርያም የተንቀሳቀሰውን ያብይ አመድ ስልጣን አስጠባቂ ጦር ወጫ መግቢያ ሳጥተው ከፍተኛ ድል መቀዳጀታቸውን አስታውቋል። ምራፋኖ በጎንደር ህዝብ ግንኙነት ይፋ እንዳደረገው እንዳቤት ብርጌድ አርበኞች ከጧቱ 1 ሰዓት ጀምሮ እስከ ቀኑ 8 ሰዓት ተኩል ድረስ ገነተ ማርያም ሩታና ጃራ ገዶ ባለው ቀጠና የጠላት ኃይልን መተንፈሻ ሳጥተው በተለያዩ አቅጣጫዎች በወሰዱት እርምጃ ድል መቀዳጀታቸውን አስታውቋል። ጠላት ሰፊ ግዚያ አቅዶ በተንቀሳቀሰበት በዚህ ኦፕሬሽን ባይበገሬዎቹ እሳተ ነበልባሎቹ እንዳቤት ጀግኖች ብርቱ የተናበበ ደፈጣና መደበኛው ጊያ በርካታ አስከሬኑን ያዝረገረከ ቁስለኛውንም እየጎተተ በመጣበት መንገድ እግሪያው ጭምሎ ፈርጥቷል ሲል የማራፋኖ በጎንደር ህዝብ ግንኙነት ያስታወቀ ሲሆን ተደመሰሱት ከ13 በላይ አብያ መደ አገዛዝ ስልጣን አስጠባቂ ወታደሮች በተጨማሪ ከ2 በላይ ቁስለኞችም እንዳቤት ሆስፒታልን ማጨናነቃቸውን ጠቅሷል። አሸባሪነቱ በጋድ ማረጋጋጫ አኩይ ግብሩም ገነተ ማርያም ላይ የቀን ሰራተኛ ወጣት ይታያል እንደገ የተባለ ቀበሌ ኗሪ ሲቪል ግለሰብን በበቀል እርምጃ መረሸናቸውንም ይሄው መረጃ አስታውቋል። ይበንዲ እንዳለ በወሎ ግንባርም በትላንትና ሁለት ሰኞ ሐምሌ 22 ቀን 2016 ዓ.ም ተረት ፋኖ እንደመሳለው በማለት በሶስት አቅጣጫ ተንቀሳቅሶ የነበረው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በባንዳነት አብሮ የተሰለፈው አድማብንተና አባላት በአካባቢው ያለው ፋኖዎችና አማራሮች ላይ ጥቃት አደርሳለሁ በሚል 06041038 የተባሉ ቀበሌዎች አካባቢ ያቀና ሲሆን ፋኖ አስቀድሞ ረሰውን መረጃ መሰረት አድርጎ ጠላት እንዳሰበው ያልተሳካለት ቢሆን አንድ ባንዳ ያድማ በተና አመራር ፋኖ አንጣጥሮ ተኳሽ መገደሉን ተከትሎ በሰላማዊ ሰዎች ላይ በቀል እርምጃ መውሰዳቸው ታውቋል። አገዛዙ ጥምር ጦር ያለው ስልጣን አስጠባቂ ወታደርና ባንዶቹ የተደራጁበት ኃይል ደመሳሉ ያሉትን ፋኖዎች አለመደምሰሳቸውን ተከትሎ ያድማ በተና አመራሩ በፋኖ አልሞ ተኳሽ እርምጃ ከተወሰደበት በኋላ ዛሬ ሐምሌ 23 ቀን 2016 ዓ.ም ተረት ከ4 በላይ ሰላማዊ ሰዎችን አስረው አንበርክከው በአደባባይ መረሸናቸው ታውቋል። ክረሽን
ከተፈተኗቸው መካከል ሚያምረው በለጠ መሰረት አውራሪስና ደሳለው የተባሉ የሚገኙበት ሲሆን ያካባቢው ህዝብ አስክሬን አንስቶ ለመቅበር ያቀረበውን ጥያቄ ገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ጅቢብላው እንጂ አትቀብሯትም በማለት ክልከላ ማድረጋቸውን ህዝቡ አስክሬኑን ማንቀብር ከሆነ አካባቢያችሁን ለቃችሁ ውጡ በማለት ቅሬታውን መግለጹም ታውቋል። የብያ ገዛዝ ከሐምሌ 30 ድረስ ወታደራዊ ጥቃት በመፈጸም 8ኛ ዙር ያለው ልዩ ወታደራዊ ዘመቻ አካሂዶ ውጤት አመጣለው ቢልም በተለያዩ አቅጣጫዎች እየወሰዳቸው ያሉ እንቅስቃሴዎች እየከሸፉ መምጣታቸውን በተከታታይ ስንዘግብ መቆየታችን አይዘነጋም። የ12ኛ ክፍል ብሔራዊ ፈተና ለመውሰድም ከሰሜን ሸዋ ዞን ደራ ወረዳም ተነስተው ሰላሌ ዩኒቨርሲቲ ለፈተና የገቡ ተማሪዎች በጸጥታ ስጋት ምክንያት ወደ ቤተሰቦቻቸው ሳይመለሱ አንድ ሳምንት ማስቆጠራቸው ተገለጸ። የደራ ወረዳም ኮሙኒኬሽን ኃላፊ አልጋነሽም ተስፋዬ ለመገናኛ ብዙሃን እንዳረጋገጡት ከአንድ ሳምንት በፊት ባለፈው ሐምሌ 14 2016 ዓ.ም ተመረተም ፈተናቸውን ያጠናቀቁ 395 ተማሪዎች ከጸጥታ ስጋት ጋር በተያያዘ ወደ መኖሪያ ቀያቸው መለስ አለመቻላቸውን አረጋግጠዋል። የፋኖና የኦሮሞ ነጻነት ሰራዊትም ታጣቂዎች በስፋት በሚንቀሳቀሱበት ደራ ወረዳም የህዝብ ትራንስፖርት አገልግሎት መቋረጡ የሚታወቅ ሲሆን የ12ኛ ክፍል ብሔራዊ ፈተና መልቀቂያ ወሳጆቹም ተማሪዎችም ወደ ሰላሌ ዩኒቨርሲቲም የተጓዙት በመከላከያ ሰራዊት አጀባ እንደነበረም ታውቋል። 255 ወንዶችና 140 ሴቶች ተማሪዎችም በአሁን ወቅት በሰላሌ ዩኒቨርሲቲ ቅጥር ግቢ ውስጥም እንደሚገኙ የታወቀ ሲሆን ሁኔታውን በተመለከተ የዩኒቨርሲቲው ኮሙኒኬሽን እና የውጭ ግንኙነት ዳይሬክተር ዶክተር የሽመቤት ቦጋለም ወደ ቤተሰቦቻቸው መመለስ ያልቻሉ ተማሪዎቹ ምግብ፣ የመኝታ ቦታ፣ ህክምናና የደህንነት ጥበቃም እንደሚደረግላቸው ተናግረዋል። የደራ ወረዳ በአሁን ወቅት በአብዛኛው የፋኖ ታጣቂዎች በስፋትም የሚንቀሳቀሱበት ሲሆን በተመሳይ ዞን ውስጥ ባሉትም ወረጃርሶም፣ ደጋምና ሀዲቡ አባቴ የተባሉ ወረዳዎችም የኦሮሞ ነጻነት ሰራዊትም ታጣቂዎች በስፋትም እንደሚንቀሳቀሱበትም አልፋልፎም ወደ ደራ ወረዳም በመሻገር ከፋኖ ታጣቂዎች ጋር የተኩስ ልውውጥ እንደሚያደርጉ በአካባቢው የሚንቀሳቀሱ አሽከርካሪዎችና ተጓዦች ላይም ተደጋጋሚ እገታዎችም እንደሚፈጸሙ ለማስለቀቂያም ከፍተኛ ገንዘብ እንደሚጠየቁ የአካባቢው ነዋሪዎችም ይናገራሉ። የ12ኛ ክፍል ብሔራዊ ፈተና ተማሪዎቹን ወደ ሰላሌ ዩኒቨርሲቲ አጅቦ የተጓዘው የመከላከያ ሰራዊትም ተማሪዎቹ ፈተናቸውን ካጠናቀቁ በኋላ ለምን ተመሳሳይ የደህንነት ጥበቃ ለማድረግ እንደተሳነው አግባብነት ያላቸው ባለስልጣናትም እስካሁን ድረስ የሰጡት አስተያየት የለም። የበላይ ዘለቀ ክፍለ ጦር በተቆጣጣራቸው አካባቢዎች ችግሮችን በሰላማዊ መንገድ ለመፍታት እየወሰዳቸው ያሉ እርምጃዎችን ገልጾ ያባ ኮስትር ቀየ ጃርቱ አሻ አይደለም በማለት በህዝቡ ላይና በታጋዮች ላይ አላስፈላጊ ጥቃት ሲያደርሱ የነበሩ የአማራ ህዝብን የህልውና ትግል ወደ ጓላ ለመጎተት የሞከሩ ላይ ህጋዊ እርምጃ መውሰዱን ጭምር አስታወቀ። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድረው አምስት ወረዳዎች ውስጥ የነበሩ የውስጥ ችግሮችን እየፈታ በአማራዊ ሽምግልና ችግሮችን በሰላማዊ መንገድ ለመፍታት የሚያደርጋቸውን እንቅስቃሴዎች አጠናክሮ የቀጠለ ሲሆን ይህንን ባለመቀበል በተንቀሳቀሱት ላይ ህጋዊ እርምጃ ወስዶ በሰራ ኦፕሬሽን በቁጥጥር ስር አድርጎ ምርመራ እያካሄደ መሆኑን አስታውቆ ዛሬ መግለጫ አውጥቶ ዝርዝር ጉዳዮችን ይፋ አድርጓል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በቃል አቀባዩ አርበኛ ጥላሁን አበጀ በኩል ባወጣው በዚሁ መግለጫ ከዚህ በፊት በአባ ኮስትር ብርጌድ ውስጥ የነበረውን ልዩነት በሰላማዊና ወንድማማችነት መንፈስ በርቅ መጨረሱን አስታውሶ የጀመርነውን ትግል በውስጣችን በሚፈጠሩ ታናናሽ ስብስቦች የግል ፍላጎት ምክንያት ወደኋላ እንዳይመለስ በማሰብ ግለሰቦችን የሚሆን ቡድኖችን ከኃይል አማራጭ በፊት የሰላም አማራጭ በመጠቀም ቤታቸውን ጭምር ሳይቀር በማንኳኳት ወደ ትክክለኛ የትግል መስመር እንዲመጡ በአማራዊ ጨዋነት በሽምግልና ለመፍታት ሞክረናል ብለዋል። ይህንን አማራጭ ወደ ጎን ያደረጉ ጥቂት ግለሰቦች በገንዘብ በመግዛት በቅንነት ለህዝባቸው ነጻነት የሚዋደቁ ጀግና ወጣቶችን በማታለል ራሳቸውን የአማራ ፋኖ ህዝባዊ ሰራዊት ይናጭ ብርጌድ በማለት በሚጠሩ ቡድኖች በፈለገ ብርሃን ከተማና አካባቢው ከተለያዩ የአማራ አካባቢዎች በወንጀል የሚፈለጉ ግለሰቦችን ሳይቀር በማሰባሰብ በቀጠና የፋኖን ስም የሚያጠለሹ ተግባራት ላይ በመጠመድ ሴት እህቶቻችንን አስገድዶ መድፈር፣ ዘረፋ ሲፈጽሙ ቆይተዋል በማለት እስክንድር ነጋ መረዋለው ሲል የቆየውን የአማራ ፋኖ ህዝባዊ ሰራዊት በአካባቢው ሲፈጽም የነበራቸውን ድርጊቶች በተመለከተ መግለጫው ጠቅሷል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድራቸው አካባቢዎች የህዝቡን ሰላም ማስከበር ቀዳሚ ተግባሩ እንደሆነ እያወቀም ቢሆን ችግሩ በሰለጠነ መንገድ በሰላም ለመጨረስ ከአንዴም ሁለት ጊዜ በውይይት ችግሩን ለመፍታት ከቡድኑ መሪዎች ጋር ቁጭ ብሎ መነጋገሩን ያስታወሰው መግለጫ ከአንድ
ከአንድነት ይልቅ ልዩነት ከሰላም ይልቅ ሁከት የሚፈልጉ እንድሞቻቸውን ደም መጠጣት ግብራቸው ሆኖት ነዚው ስብስቦች የሰላም በራችንን ከፍተን እርቅ ለመፈጸም سنጠባበቅ ረበላቸውን የሰላም አማራጭ ወደ ጎን በመተው ለህዝባቸው ሲሉ ጣላትን ጥለው ለመወደቅ ይወጡ ሁለት ታጋዮችን አምላያ ቀን ፈለገ ከተማ ውስጥ በጭካኔ ገድለው ግማሾቹ ከአከባቢው ተሰውረዋል ብሏል። ተደጋጋሚ የሰላም እጆቹን በመዘርጋቱ እንደ ሽንፈት የተቆጠረበት በላይ ዘለቀ ክፍለ ጦርም የመጨረሻ ያለውን አማራጭ ተጠቅሞ ሐምሌ 1 ቀን 2016 ዓ.ም ንጋት ላይ በተሰራ ኦፕሬሽን በወንጀል የተጨማለቀውን ቡድን የማጽዳት ስራ መስራቱን አስታውሶ በኦፕሬሽኑ የህዝባዊ ሰራዊቱ አመራር ነን የሚሉት ዳዊት ገብሬ ከፍ ያለውና አሻግሬ ባየ ሲያመልጡ የስብስቡ የፕሮፓጋንዳ ክንፍ የሆነው ጋዜጠኛው ደረስ ጤናውና ዶክተር ዳዊት ፍስሃን ጨምሮ 8 ያህል የቡድኑ አባላት ለማምለጥ ቢሞክሩም በተደረገ የተኩስ ልውውጥ እጅ ሰጥተው ምርመራ የተደረገባቸው እንደሚገኝ አስታውቋል። በሌላ በኩል ይህም ቡድን በገንዘብም በመደለል የጥቂት ግለሰቦች መጠቀሚያ ሲያደርጓቸው የነበሩ የፋኖ አባላትን በማሰባሰብና በማደራጀት በሶማ ብርጌድ ስር ይናጭ ሻለቃ አራተኛ ሻለቃ በሚል ሲያሜ የአማራ ፋኖ በጎጃም አካል መሆናቸውን ያስታወሰው የመግለጫ እዚሁ ወንጀለኛ ስብስብ ሰላም አጥቶ የነበረው የአካባቢው ማህበረሰብ በማዋየት የነበሩ ችግሮችን በማይደገሙበት መልኩ ቃል በመግባት ህዝቡ የትግል ባለቤት የሚሆንበትን መድረክ ተዘጋጅቶ መጠናቀቁንም የአማራ ፋኖ በላይ ዘለቀ ክፍለ ጦር በቃል አቀባዩ አርበኛ ጥላሁን አበጀ በኩል ባወጣው መግለጫ ይፋ አድርጓል። ይህ እንዲህ እንዳለ የአማራ ፋኖ ጎጃም ወደ አንድ የመጣውን እዝ ለመክፈልና የተለያዩ ሐሰተኛ መግለጫዎችን በመስጠት ሲንቀሳቀሱ የነበሩ የቡድን አባላት በአማራ ፋኖ ጎጃም በላይ ዘለቀ ክፍለ ጦር ለምርመራ ቁጥጥር ስር መዋላቸውን ተከትሎ በመሪው አርበኛ ዘመነ ካሴ ላይ ስም ማጥፋት ዘመቻ በመክፈት የአማራ ህዝብ የህልውና ትግልን ወደ ጎን በማድረግ በሸዋ ወንድም ከወንድሙ ለማጋደል እንቅስቃሴ ሲያደርግ የነበረው ቡድን አፈቀላጤዎች ዘመነ አምባገነን ስለሆነ የአማራ ፋኖ በጎጃምን ዜና አንዘግብም እስከ ማለት መድረሳቸውን በመውቀስ እነዚህ ኃይሎች ትናንትና የአብይ አህመድ አፈቀላጤ በመሆን በአማራና በሌላውም ኢትዮጵያ ህዝብ ላይ ሲደርሱ የነበሩ ጉዳቶችን የለውጥ አካል አድርጎ በማቅረብ ህዝብ ላይ ጭፍጨፋ ሲደረግ የአራት ኪሎ አገዛዝ ግንባር ቀደም ደጋፊ በመሆን ሲያሳዩት የነበረ ተግባራቸውን በመጨረሻ ሰዓት ተለውጠናል ቢሉም እስክንድር ነጋ ራሴን መረጥኩበት ያለው ሂደት መክሸፉን ተከትሎ እሱ በተቃራኒ በቆሙ የፋኖ አደረጃጀቶች ላይ ከፍተኛ የስም ማጥፋት ዘመቻ መክፈታቸው የሚጠበቅ መሆኑን በመውቀስ አስተያየት መሰጠት ተጀምሯል። ይህ ተግባራቸው ትላንት አላግባብ ድጋፍ የሰጡትን አብይ አህመድን ስርዓት የሚያጠናክር እርምጃ በመሆኑ ከድርጊታቸው እንዲቆጠቡ ጥሪ ቀርቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ክልሉን ለማፍረስም ከማከላይ መንግስቱ ጋር አሲርሃል ተብዬ በህዋት ባለስልጣናትም ተብጠረጠልኩኝ ሲሉ ተናገሩ። አቶ ጌታቸው ረዳም ከድምጽ ወያኔ ቴሌቪዥን ጋር ባለፈው ሰኞ ባደረጉትም ቃለ ምልልስም በብዙዎች ዘንድ ደማፋሳሹ የሰሜን ኢትዮጵያ ጦርነትን አስቆማል የተባለው የደቡብ አፍሪካው የፕሪቶሪያ የሰላም ስምምነትን በመፈረም የክልሉን መንግስት እንዲፈርስ በተግባርም ተሳትፈሃል ተብዬ በፓርቲም ተተችቻለሁ ብለዋል። ከቅርብ ጊዜያት ወዲህ እየጎላ በመጣ የህዋትን ፖለቲከኞች የጎራ ክፍፍልም ሰለባ የሆኑትም አቶ ጌታቸው ረዳም የተደራጀ ስም የማጥፋትም ስራዎችም ሲካሄዱብኝ ቆይተዋል። በውስጣዊ አለመግባባቶችም ለፖለቲካዊ ሽኩቻ ምክንያትም አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን በተገቢ መንገድ መስራት ተስኖታል ሲሉም ቅሬታቸውን ገልጸዋል። ከሁለት ሰዓት በላይ በዘለቀው ቃለ ምልልሳቸው በጦርነት ወቅትም የቀድሞው የህዋትም ቃል አቀባይ እና የወቅቱ የጊዜያዊ መስተዳድሩ ፕሬዝዳንት ጌታቸው ረዳም የፕሪቶሪያው ስምምነትን ተከትሎ የትግራይ ክልል አመራሮች ወደ ከተማ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንድናደርግ እድል ተሰጥቶናልም ሲሉ ተደምጠዋል። አቶ ጌታቸው በዚህ ቃለ ምልልሳቸው አሁን የትግራይ ክልል መንግስትን አፈረስከው የሚሉኝ የሚያብጠለጥሉኝ ያኔ ጉዳዩ የመንግስትነትም አልነበረም የትግራይ ህዝብ በሙሉ በፌደራል መንግስቱ ሰራዊት ስር እንዲገባ እጃቸውን ስጡ ስንባል ነው የነበርነው። በወቅቱም የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ዛሬ ሆኑ ካልፈረማችሁ ወደ በረሃም ዳግም መግባታችን ነው የሚል ጫና ፈጥረውብኛል። ዛሬ ላይ ግን እኔ ተወቃሽም ሆኛለሁም ሲሉ በእርሳቸው በኩል ነባራዊ ያሉትን ሁናቴውን ገልጸዋል። የፕሪቶሪያው ስምምነትን በጭንቀትም ድባብ ውስጥም መከናወኑን ያወሱትም አቶ ጌታቸው ረዳም ዛሬ ግን ከአንድ ዓመትም ከስምንት ወር በኋላ ያኔ ስምምነቱ ካልተፈረመ አደጋ ውስጥ እንወድቃለን ያሉኝ ወገኖችም እኛ እኮ የክልሉን መንግስትም እንድታፈርሱትም ስልጣን አልሰጠናችሁም ስህተትም ሰርታችኋል የሚል አባባላቸው እነዚህ ወገኖችም ከጅማሬው የፕሪቶሪያ ሰላም ስምምነትን አለመቀበላቸውን ይጠቁማለም ሲሉ ተደምጠዋል።
የአማራ ፋኖ ሸዋዝ ለዓለም አቀፉ ማህበረሰብ ጥሪ አቀረበ። አርበኛ ሰግድ መኮንን የፋኖን እንቅስቃሴ ወደ አንድ ለማምጣት ያደረገውን ጥረትና እስክንድር ነጋ የተጫወታቸውን አፍራሽ ሚናዎች በመግለጽ ጠላት የሚሰነዝራቸውን ጥቃቶች በመቋቋም የአማራ ፋኖ ሸዋዝ በተጠናከረ መንገድ ትግሉን መቀጠሉን አስታውቋል። የአማራ ፋኖ ሸዋዝ ዛሬ ለዓለም አቀፉ ማህበረሰብ እንዲሁም የአማራ ህዝብ እንዲረዳውን ፈልጋለን በሚል በእንግሊዝኛ ቋንቋ ባወጣው መግለጫ leaders commander Assegid by the imposter Skender Nagas team who wear the same uniform as a fan. But we never back down. Rather we get stronger and stronger. Every time they push us to the limit and keep dismantling the regime in every corner of the great Shoah province. የአማራ ፋኖ ሸዋዝ በኢንጂነር ፋኖ ብሩክስ ለሻማካኝነት ባወጣው በዚሁ መግለጫ ድርጅቱ መሪ ደራሲና ጻፊ አርበኛ ሰግድ መኮንን ላይ በደረሰ ልብ የሚነካ ክህደት በድርጅታችንና በአማራ ፋኖ ዓለም አቀፍ ቀጠናዊ ትስስር ዘርፍ ስም ድርጊቱን እናወግዛለን በማለት በመሪው ደራሲና ጻፊ አርበኛ ሰግድ መኮንን የሚመራው ድርጅታችን አንድ አማራዊ ድርጅት ለመፍጠር ድርጅቱ በወከላቸው ሁለት አማራ ሮችና በመሪው በኩል ካንዶር በላይ ቆየ ውይይት ሲያደርግ መቆየቱን አስተውቋል። ዚያማራዊ ድርጅት መስራታ ቀደምትና መደላደል ስራውን ሲያቀላጥፍ ሲሰራ የቆየው የአማራ ፋኖ ሸዋዝ እንደነበርና መሪው አርበኛ ሰግድ መኮንን የነበረውን ሚና ጭምር የተከሰ ሲሆን ዚህደቱስ የተካተቱት በአማራ የትግል ሜዳ ውስጥ አለን የሚሉት ድርጅቶች ሁሉ በማካተት የተካሄደ ውይይት እንደነበር ማስተውሷል። ተስክንድር ነጋ አንድ የመስራች አባል ሆኖ በዚሁ ውይይት ውስጥ እንዲካተት ቢደረግም በመጨረሻ ግን የለማንም አናለብኝነት የአማራ ህዝብንም ያለማቀፉ ማብረሰብን የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ነኝ በማለት ያጭበረበረና ግለሰቡ ከዚህ በፊት ያደርገ የነበረውን የማወዛገብ ስራ መስራቱ ኡኖ በማለት የሸዋዝ ለዓለም አቀፉ ማብረሰብ ባወጣው በዚሁ መግለጫ አጠቅሷል። ለዓለም አቀፉ ማብረሰብም ሆነ ለአማራ ህዝብ ማሳወቅ የምንፈልገው ድርጅታችንን ለማፍረስ በትግል ውስጥ ያሉትም ከትግል ውጪ ያሉ እንዲሁም ያገዛዙ ሎሌ ሆኖ የፋኖ ዩኒፎርም በለበሱትም ጭምር ከመሪያችን ማስያዝ ጀምሮ በርካታ መከራዎች ሲያወርዱብን ቢቆዩም ሚስማር ሲመታ ይጠብቃል እንደሚባለው ድርጅታችን ግን ጠላት ላይ ትኩረት ሰጥቶ የጠላትን ወይም ገዛዙን ስርዓት ሲያሽመደመድ የቆየ በድርጅታዊ መሰረት ላይ ቆየ ጠንካራ አደረጃጀት ስለነበር ዛሬም በተሻለ ቁመና ላይ ለዓላማችንና ለህዝባችን ታምነን ቆመናል በማለት አስተውቋል። የመሪያችንን ለትግሉ ቆራጥነትና ታማኝነት አይታችሁ በተፈጠረው ችግር ከሐሳብ እስከ መግለጫ ከጎናችሁን ያላችሁትን እያመሰገንን በቀጣይ በዘራ አጥፊዎች የሚመራው አገዛዝ ላይ የርምጃ ስራዎች እየሰራን የአማራን ተሳይና አፈናጥናለን በማለት የአማራ ፋኖ ሸዋዝ ጠንካራ ስራዎች እየሰራ እንደሚገኛ አስተውቋል። ለአማራ ህዝብና ለዓለም አቀፉ ማህበረሰብ በተግባር እንደከዚህ በፊቱ የምንገለጥ መሆኑን እየገለጽን በሰባት ድርጅቶች አንድ አማራዊ ድርጅት ለመፍጠር በ15 አመቻቾችና በሰባቱ የድርጅት መሪዎች ረጅም ርቀት ቢከድም በክህደት ከግብ ሳይደርስ ቀርቷል። ለደጋፊዎቻችንና ለድርጅታችን አባላት እንዲሁም በሶስቱም የአማራ ግዛት የምትገኙ አጋር ድርጅቶች በቀጣይ ጥርት ባለ መንገድ እንደዚህ አይነት ክህደት በሌለበት ለህዝባችን አማራዊ ድርጅት መስርተን ይፋ እናደርጋለን በማለት የተቀሰየው መግለጫ አቶ እስክንድር ነጋና ተባባሪዎቹ የአማራን ትግል ወክሎ የሚያደርጉት ሀገራዊ መሆና ለማቀፋይ ግንኙነት ምንም አይነት ተቀባይነትና መሰረት የሌለው መሆኑን እንገልጻለን በማለት የአማራ ፋኖ ሸዋዝ ድጋፍ እንደሌለው አስታውቋል። የአማራ ፋኖ ሸዋዝ በዘር ጨፍጫፊው ላይም ሆነ በፋኖ ስም በሚያጭበረብሩት ላይ በቅርቡ ድልን ይጎናጸፋል ያለው ይሄው መግለጫ የዓለም አቀፉ ማህበረሰብ ከትክክለኛ የፋኖ ድርጅት ጋር ግንኙነት እንዲያደርግ ጥሪያችንን እናስተላልፋለን ብሏል። የአማራ እናቶች አባቶች የአማራን ትግል መዳረሻ ከሚያደናቅፉና የትግል ሂደት ከሚያጓትቱት ጋር የተሰለፉ ልጆቻችሁን ከገቡበት የስህተት መስመር ወጥተው ትክክለኛውን የትግል መስመር እንዲቀላቀሉ እንድታደርጉ እየጠየቅን ለአማራ ህዝብ የመጥፋት አደጋ የተጋረጠበት የአማራን የዘር ጭፍጨፋ የካዱት እንዲሁም የአማራ ትግል የሚያጓትቱት የአማራ ህዝብም የታጋዩም ጠላት እንድትሆኑ እንድትረዱልን በጥብቅ እናሳስባለን ሲል የአማራ ፋኖ ሸዋዝ ዓለም አቀፍና ቀጠናዊ ትስስር ዛሬ ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ለዓለም አቀፉ ማህበረሰብ ባወጣው መግለጫ የአብይ አህመድ አገዛዝና ባህር ዳር ላይ ያስቀመጠው ተላላኪ ኃይል በቅርቡ የአማራ ፋኖ በጎጃምን ወንጅሎ ያቀረበውን የአገዛዙን ጉዳይ ለማስፈጸም ያቋቋማቸው ራሱን የአማራ ካውንስል ከሚለው አካል ጋር ግንኙነት አላቸው የተባሉ ግለሰቦች ላይ የተወሰደውን እርምጃ አስታኮ የስም ማጥፋት ዘመቻ ከፍቶ የነበረ ሲሆን የስም ማጥፋት ዘመቻ ያገዛዙ ባህሪ አካል መሆኑና የአማራ ፋኖ በጎጃም ተገደሉ በተባሉ ግለሰቦች እጁ እንደሌለበት ይልቁኑ በአማራ ህዝብ ላይ ጦርነት ከፍቶ በፋኖ ሽንፈት እየደረሰበት ያለው አገዛዝ የወሰደው እርምጃ መሆኑን በመግለጫው ይፋ አድርጓል።
የአማራ ፋኖ በጎንደር ጉና ክፍለ ጦር ከህዝብ ጋር ግልጽ ውይይት በማድረግ ያሉ ችግሮች የሚስተካከሉበትን መንገድ ተወያይቷል። የጥላት ሰርጎ ገቦችን ህዝቡ አሳልፎ እንዲሰጥ የህልውና አደጋውን ለመቀልበስ የሚደረገውን ትግል እንዲወትሮ እንዲደግፍ ጥሪ ቀርቧል። የአማራ ፋኖ በጎንደር ስር ከሚገኙ ክፍለ ጦሮች መካከል ለአማራ ህዝብ ሲል በተሰዋው ሜጀር ጀነራል ውባንታ ባተክ የተቋቋመው ጉና ክፍለ ጦር በተጠናከረ መንገድ ከሚያደርጋቸው ወታደራዊ ርምጃዎች በተጨማሪ ሰሞኑን ህዝብ ማወያየቱን የክፍለ ጦር ህዝብ ግንኙነት ዛሬ ላከልን መረጃ ይገልጻል። የጉና ክፍለ ጦር ከህዝቡ ጋር ነጻና ግልጽ ውይይት በማድረግ ፋኖ ስም ጠላት አደራጅቶ የላካቸው ግለሰቦች የሚፈጽሟቸው ተግባሮችን ጭምር ህዝቡ በማጋለጥ የፋኖ እንቅስቃሴ ከመጀመሩ በፊት አልፎ አልፎ በዘፈቀደ ይተኮሱ የነበሩ ጥይቶች እንዲቆሙ መደረጋቸው ሁነተኞቹ ፋኖዎች ያላቸውን ለህዝብ ታማኝነትና እየወሰዷቸው ያሉ እርምጃዎችን እንደሚያደንቁት ሁሉ ከአገዛዙ ጋር ተጣብቀው በፋኖ ስም የሚንቀሳቀሱና የፋኖን ስም ጥላሸት ለመቀባት ሰራ ታጥቀው ዘረፋ የሚያደርጉ ጥቂት ግለሰቦችን ድርጊት ክፍለ ጦሩ እንዲህ አይነት ውይይቶችን በማድረግ ከህዝቡ መረጃዎችን በመሰብሰብ ህግና ስርዓት ለማስከበር እየወሰዳቸው ያሉ እርምጃዎችን እንደሚያደንቁ ገልጸዋል። ጉና ክፍለ ጦር ዋና ዋና አመራሮች የብርጌድ አዛዦች ጭምር በተገኙበት በተደረገው በዚህ የህዝብ ውይይት ላይ ህዝቡ ያለበትን ችግር በአገዛዙ ስልጣን አስጠባቂ ጦር እየደረሰበት ያለውን ጥቃትና ከአገዛዙ ጋር የተለጠፉ ግለሰቦችና ካድሬዎች በባንዳነት የሚፈጽሟቸውን ተግባሮች በዝርዝር በመወያየት ከክፍለ ጦሩ ጋር ግንባር ፈጥሮ ለመብቱ የሚደረጉ እንቅስቃሴዎችን ለማጠናከር ሰላሙን በየአካባቢው ለመጠበቅና የጠላት ኃይል እንቅስቃሴን በተመለከተ መረጃ በመስጠት ህዝቡ የራሱ ትግል ባለቤት መሆኑን በመግለጽ ለስብሰባ የተጠራው ህዝብ በነጻነት አስተያየት እንዲሰጥ የተደረገበት ግልጽ መድረክ ማካሄዱን ክፍለ ጦሩ አስታውቋል። በዚህም ክፍለ ጦሩ በአካባቢው ያለውን እንቅስቃሴ በለጠ ለማጠናከር በህዝብ ውስጥ የተነሱ ቅሬታዎችን ለመቅረፍ የሚያስችሉ እርምጃዎችን ለመውሰድ የሚያስችል መረጃ የተሰበሰበበት ህዝብና ፋኖ አንድ መሆኑ በተግባር የተረጋገጠበት መድረክ መሆኑን አስታውቋል። አሁን ላይ ግን እናንተ መታችሁ ሰው በሰላማዊ መልኩ ጥይት እንኳን ሲጮህ ለምንድን ነው እያለ ያደበት ሁኔታ ነው። ምክንያቱም ከዛ በፊት ጥይት ተደጋጋሚ ስለሚተኮስ ከጎረቤት እንኳን ወጥቶ ጎረቤት መጠየቅ የማይቻልበት ድረስ የደረሰበት ሁኔታ ነበር። አሁን ላይ ግን ጥይት በሚተኮስበት ጊዜ እንኳን ምንድን ነው ጥይቱ እያለ ህዝቡ እየጠየቀ ችግሩ ለመፍታት በዛ ልክ የሄደበት ርቀት ስላለ እና አሁን ተጠናክሮ መቀጠል መቻል አለበት። ከዛ በመቀጠል ወንድሜ አድማሱ ገለጸው ከትምህርት ተቋም አንጻር እኔ አንጁ አካባቢ ተወላጅ ነኝ፣ የትምህርት ቤቱ እርሰ መምህር ነኝ። ያው ተደጋጋሚ ከነ የራስና ከነመሩ ጋር ስንል ነበር። በእርግጥ ከነሻለቃ ብርቃየው ከመጣፋቸው በፊት ቁልፎች ይሰባል እና ከሀገር ሽማግሌዎች እና ከዚህ ከአሉ ዎች ጋር ይበ እንዲህ እንዳለ በጉና ክፍለ ጦር ስር ያለው ጣይቱ ብርጌድ አንድ ሻምበል በቅርቡ በደብረ ታቦር ከተማ ከአገዛዙ ስልጣን አስጠባቂ ጦር ጋር ያደረገውን ተጋድሎ ተቀጥሎ በጀግንነት የተሰዉ አመራሮችን አስክሬን ተነስቶ አይቀበርም በማለት በአካባቢው ያለው የአብይ አህመድ ስልጣን አስጠባቂ ኮማንድ ፖስት ክልከላ ያደረገ ቢሆንም ህዝቡ በነቂስ በመውጣት አስክሬኑን እንዲመልስ በማስገደድ አስክሬኑን በመቀበል ባለፈው ቅዳሜ ከደብረ ታቦር 12 ኪሎ ሜትር ርቀት ላይ በምትገኘው ወርቄ ላይ በቤተ ክርስቲያን በፋኖ ክብር ለጀግኖቹ አቀባበር መደረጉ ታውቋል። ሻምበሉ አመሪዎች የነበሩት ሻምበል ታደሰ ሳለውና ምክትሉ ያረጋል ተስፋዬ በክብር የተሰዉ ሲሆን ለአማራ ህዝብ ሲሉ በተጋድሎ በጀግንነት ተዋግተው ከወደቁ በኋላ የኮማንድ ፖስቱ አዛዥ አስክሬናቸው ተነስቶ እንዳይቀበር ያደረገው ክልከላ በህዝቡ ተቃውሞ አስክሬኑን ሳይወድ እንዲሰጥ መደረጉ ህዝቡና ፋኖ ያላቸውን አንድነትና ህዝቡ ለመብቱ መስዋዕትነት የከፈሉ ጀግኖችን ለመጠበቅ ያለውን ቁርጠኝነት ያሳያል ተብሏል። ደቡብ ኮሪያም ሰሞኑን በደቡብ ኢትዮጵያ ጎፋ ዞን በመሬት መንሸራተት አደጋ ለደረሰባቸው ወገኖች መርጃ የሚሆን የ1 ሚሊዮን የአሜሪካን ዶላር የሰብአዊ እርዳታ መስጠቷን አስታወቀች። የደቡብ ኮሪያም የውጭ ጉዳይ ሚኒስትር ባወጣው መግለጫም ይህ የሰብአዊ እርዳታ በመሬት መንሸራተት አደጋ ጉዳት የደረሰባቸው ወገኖችን ለማጠናከርና ወደ ዕለታዊ ህይወታቸው በተቻለ መጠን እንዲመለሱ ይረዳቸዋል ብለን ተስፋ እናደርጋለን ሲል መግለጹን ዘ ኮሪያን ወርልድ ጋዜጣም ዘግቧል። ኢትዮጵያና ደቡብ ኮሪያ በደምና በአጥ ጥንት የተገነባም ታሪካዊ ግንኙነት ያላቸው ወዳጅ አገሮችም ሲሆኑ ኢትዮጵያም በሁለቱ የኮሪያዎችም ጦርነት ላይ በተባበሩት መንግስታትም ጥላ ስር የቃኛው ሻለቃን በመላክም በ238 ጦርነቶች ላይ በመሳተፍ በጦርነቱ 121 ወታደሮቿን ለኮሪያ መስዋዕትነት መክፈሏን 536 መቁሰላቸውን ዛሬ ድረስ በኮሪያኖች ዘንድ በታላቅም ታሪክም ይወሳል። በትንሹ ከ240 በላይ ዜጎችም ህይወታቸው ያጠፋው ቁጥራቸውም እስከ 500 ይደርሳል በተባለው የጎፋ ዞን የመሬት መንሸራተት አደጋም ኢትዮጵያው አርቲስትም ቴድሮስ ካሳሁንን ወይም ቴዲ አፍሮን ጨምሮ በርካታ ኢትዮጵያና ትውልደ ኢትዮጵያን እንዲሁም የተለያዩ ዓለም አቀፍ ድርጅቶችም የተለያየ ድጋፍ ለማድረግ መወሰናቸውን መግለጻችን ወይም መዘገባችን ይታወሳል።
በአብይ አህመድ የሚመራው አገዛዝ አገሪቱን ደግል ንብረቱ መቁጠሩን ያሳያል ተብሏል። አዲሱ የብር ተመለውጥ የአገሪቱን ኢኮኖሚ በከፍተኛ ደረጃ የሚጎዳና ብዙሃኑ ህዝብ ለችግር እንደሚያጋልጥ የተለያዩ ወገኖች መግለጻቸውን ቀጥሏል። የፓርቲ አመራሮችም ማስተያየት ሰጥተዋል። በአብይ አህመድ የሚመራው አገዛዝ የዓለም አቀፍ የገንዘብ ድርጅት IMF እና የዓለም ባንክ ያወጡትን እቅድ ሙሉ ለሙሉ ተግባራዊ በማድረግ በኢትዮጵያ ተጨባጭ ሁኔታ ብዙሃኑን ህዝብ ሊጎዳ የሚችል የአገሪቱን ኢኮኖሚ የሚያቃውስና ችግሮችን የሚያባብስ ብድር ለማግኘትና የጦር መሳሪያ ፍላጎቱን ለማሳካት የወሰደው ውሳኔ ወቀሳ ያስከተለበት ሲሆን ተመሳሳይ ወቀሳ ገዢው ፓርቲ አገሪቱን እንደ ግል ንብረቱ ቆጥሯል ሲሉ የተቃዋሚ ፖለቲካ ፓርቲ አመራሮች ገልጸዋል። የኢትዮጵያ ህዝብ አብዮታዊ ነጻነትና እኩልነት እንዲሁም የሶሻል ዲሞክራሲ ፓርቲ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት አስመልክቶ ከአዲስ ማለዳ ጋር ባደረጉት ቆይታ ውሳኔው እንደ ሀገር የታመመው ኢኮኖሚ ላይ ተጨማሪ ጉዳት የሚያስከትልና የተራዘመ ቀውስ የሚያስከትል መሆኑን ገልጸዋል። አብይ አህመድ በተቆጣጣራቸው መገናኛ ብዙሃን የተደረገው ለውጥ ለአገሪቱ ጠቃሚ መሆኑን ብድር መገኘቱም ለኢኮኖሚው አዋጭ እንደሆነ አድርጎ ቅስቀሳ ያደረገ ቢሆንም በኑሮ ውድነቱ የተማረረው ህዝብ የሸቀጦች ጭማሪ ከትላንትናው ለት ጀምሮ መታየት የጀመረ ሲሆን ይህን አስተካክቆ ታውን የገለጸ ባለበት በአሁኑ ወቅት የፓርቲው አመራሮች ያሁኑ ውሳኔ ማህበረሰቡን ኑሮ በተለይም በታችኛው የኢኮኖሚ ደረጃ የሚገኘውን ማህበረሰብ ክፍል የሚያደቅ መሆኑን ገልጸዋል። በአገር ደረጃ እንደዚህ አይነት ተራዛሚ ቀውስን የሚያስከትሉ የፖሊሲ እርምጃዎች ከመወሰናቸው ፊት በቂ የሚባል ውይይት ቢደረግ የተሻለ ነበር ያሉት ፓርቲዎቹ ይህን ለማድረግ ግን መንግስት ፈቃደኝነት አላሳየም ሲሉ ወቀሳ ማቅረባቸውን ይኸው ዘገባ አመልክቷል። ይህ ደግሞ አገሪቱን እንደ ግል ንብረት ከመቁጠር የሚመነጭና በማናለብኝነት የሚወሰን ውሳኔ ነው ሲሉ የአገዛዙን ውሳኔ ተቃውሞ ሲሆን የፓርቲ ቹ አመራሮች ያገሪቱ ኢኮኖሚ በጦርነት በደቀቀበት በጸጥታ ችግሮች የተነሳ በተቀዛቀዘበት ብሎም በቂ የውጭ ምንዛሪ ክምችት በሌለበት በዚህ ወቅት እንዲህ አይነት እርምጃዎች መሰዳቸው መጪውን ጊዜ አስፈሪ ያደርጋል ሲሉ አስተያየታቸውን ሰጥተዋል። በገበያ ላይ የተመሰረተ የውጭ ምንዛሪ ተመንም ማረጋጋት በአቅርቦትና በፍላጎት መካከል ያለው የውጭ ምንዛሪ መዛባት ለማስተካከል ይረዳል የተባለ ቢሆንም በኢትዮጵያ ያለው ተጨባጭ ሁኔታ ተቃራኒ ቢሆንም አብይ አህመድ ለብልጭልጭ ፕሮጀክቶችና ለጦር መሳሪያ ግዢ ተጨማሪ ጉልበት ለማግኘት ህዝቡን ለበለጠ ኢኮኖሚያዊ ችግር የሚያጋልጥ ግጭቶችን የሚያስፋፋ ውሳኔ መሆኑ በወቀሳ የተነሳ ይገኛል። የአብይ አህመድ አገዛዝ የወሰደውን ይህንን ውሳኔና ማሻሻያ ለውጥና ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ የተገኙ ብድሮችን ከረፍት ከነበረበት ፓርላማው በነገውለት አስቸኳይ ስብሰባ በተጠራበት ያጸድቃል ተብሎ እንደሚጠበቅም ተጨማሪ መረጃዎች ወጥተዋል። የአብይ አገዛዝ መጠቀሚያ የሆነው ፓርላማ የተለዩ አስተያየቶችን ለማስተናገድ የማይፈቅድ በገዢው ፓርቲ ቁጥጥር ስር ያለና ሌላው በኦሮሞ ብልጽግና ፓርቲ የበላይነት የሚሽከረከረው ገዢው ብልጽግና ፓርቲ የበታች የታዘዙትን ሁሉ ለመፈጸም የተዘጋጁ ካድሬዎች ስብስብ ነው በማለት ፓርላማው ላይ ተደጋጋሚ ነቀፋ ሲቀርብ ቆይቷል። የአማራ ህዝብ የጀመረውን የህልውና ትግል ለማደናቀፍ የሚደረጉ እንቅስቃሴዎችን እንደማይቀበልና መሪዎችና ድርጅቱን በመጠበቅ የአማራ ህዝብን ትግል ዳር ለማድረስ ቆርጦ መነሳቱን የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ ባደረገው ውይይት አስታወቀ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አቅጣጫዎች ቀጥተኛ ጦርነት በአማራ ህዝብ ላይ ከመክፈቱ በፊት አብይ አህመድ ስልጣን ላይ ከወጣ ጀምሮ በአማራ ህዝብ ላይ ተጠናክሮ የቀጠለው የጥላቻ ትርክቱን መሰረት አድርጎ የአማራ ብሔር ተወላጆች ላይ በማንነታቸው ሲደረጉ የነበሩ ጭፍጨፋዎችና የአማራ ህዝብ ትጥቅ ብቻ ሳይሆን ቀበቶና አስፈታለን በሚል የተከፈተበትን ጦርነት ተከትሎ የአማራ ፋኖ በየደረጃው እየተጠናከረ መጥቶ የአማራ ፋኖ በጎጃምን በመመስረት የተለያዩ ክፍለ ጦሮች ተደራጅተው በየስራቸው ያሉ ብርጌዶችና ሻለቆች አደረጃጀት እየተጠናከረ መምጣት እንቅልፍ የነሳቸው ወገኖች ትግሉን ለማዳከምና አማራን የስልጣን መወጣጫ ለማድረግ የሚያደርጉት እንቅስቃሴ ተቀባይነት እንደሌለው የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር የረንዛው ጎንቻ ብርጌድ ባደረገው ውይይት አስተዋቀ። ታጋዮችና አመራሩ በጋራ ባደረጉት በዚህ ውይይት ላይ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛ ጎንቻ ብርጌድ ከፍተኛ አመራሮች ትግሉ የደረሰበትን ደረጃ ከጠላት ብቻ ሳይሆን ትግሉ ለመጎተትና አማራን የስልጣን መወጣጫ ለማድረግ የሚደረጉ እንቅስቃሴዎችን በተመለከተ ገለጻ በመስጠት እስካሁን ትግሉን ይጎትታሉ የሚባሉ ወገኖችን ጭምር ብር በጆንያ እያመጡ ትግሉን ለመከፋፈልና መሪዎች ላይ ለማነሳሳት የሚደረጉ ሙከራዎችን በትግስ ሲታለፉ መቆየታቸውን ከዚህ በኋላ
ትግሉን የሚጎትቱ ወገኖችን እንደማይታገሱ ጭምር አስተውቀዋል። አማራ ህዝብ ሲጨፈጨፍ አጠገቡ ያልነበሩና የአማራ ህዝብ ልጆቹን እየገበረ በአብይ አመድ የዘር ማጥፋትና የጦር ወንጀል እየተፈጸመበት የሚያደርጋቸውን ተጋድሎች ለማጓተት የሚደረጉ እንቅስቃሴዎች አጋዊ መሆና አመራሩ ከዚህ በላይ በትግስ ሊታገሳቸው እንደማይገቡ በስፍራው የተገኙ የብርጌድ አመራሮች ገልጸዋል። እኔ ትግል ጋር እንዳይደርስ እኛን ትከሻ አድርገው በእኛ ደም እየተጨማለቁ በእኛ ጥንት ቁመው በእኛ ደም እየተንበጫረቁ ያሉ ከሳፋይ ኃይሎች አሉ። ለዚህ ትግል ጻሪ ሆኑ። ይህ ትግል የህዝብ በፍጹም የማይፈልጋቸው የዚህ ትግል የማይበጁ አካሎች ትልቅ በዚህ ድርጅት በዚህ አብዮት ትልቅ የሆኑ ሰዎች አሉ። ትልቅ በሽታ አለብን። እሱ በሽታ እናንተ ቀድሱ፣ እናንተ ረሱ፣ እናንተ ተኩሱ፣ ግን እኛን መንግስት የሚሉ ኃይሎች አሉ። እነዚህ የኛ በሽቶች ናቸው። ዛሬ ይሄ እንደ ክፍለ ጦር ለእናንተ የምናገረው ክፍለ ጦር የአማራ ፋኖ በጎጃም የሌሎችም የአማራ የአራቱም አቅጣጫ የአማራ ደረጃቱ ይህንን መዋቅሮች ለማፍረስ በየክፍለ ጦሩ ስራ ላይ ይገኛል። ያሉ እዚህ ላይ ምን አራንዘው ጎንቻ ብርጌት በስራ ላይ ሰሞኑን የሚጀምርበት ክፍለ ጦር የሚጀምርበት ስራ ይበረ እናንተ ረሱ፣ እናንተ ቀድሱ፣ እናንተ ተኩሱ፣ ግን እኛን መንግስት እንደዚህ ምን ኃይሎች ትግራችን ወደ ኋላ አንድ ስቴፕ የጎተቱት አንድ ስቴፕ አለም እስከ መጨረሻ የጎተቱት የሚገኙ ኃይሎች አሉ። ይህንን ኃይል በፍጹም በፍጹም መታገስ የለብን። እስካሁን ወንድሞቻችን ናቸው ታግሰናቸው እስካሁን ወደኛ ይመጣሉ። የአንድነት እንትኑን አጠናክረን በአንድነት ጥላታችን እናጠቃለን ብለን ብዙ ነገር አልፈናል፣ ብዙ ነገር አድርገናል። ማንድ አንተ ሙተህ አንተ ተሰቅለህ አንተ ተሰቃይተህ በአንተ ደም በአንተ አጥንት ማነው ልንጠረጥራት የሚችለው? ማነው ጉንቦላ ሊይዛት የሚችለው? በየትኛው ሁኔታ እኛ ትግል ውስጥ ስንወጣው አማራን እንደ ኢትዮጵያ ማስቀጠል አይደለም፣ አማራ የምትባለው ኢትዮጵያ መፍጠር አይደለም። ትግራችን አማራ እንደ ሌሎች ብሔሮች እኩል ተከብሮ ማንነቱ ወሰኑ ተከብሮለት ነፃነቱ ተከብሮ እንደ ሌሎች ብሔሮች እኩል የሚኖርበት መንገድ መፍጠር ብቻ ነው እኛ ትግል። ከዚህ ውጭ የስልጣን ጥም ይወጥን የሌላ መስዋዕት መጥም ይወጥን አይደለም ይወጣ ነው። ይሄ ብሶት አንገብግቦን በእኛ ብሶት ልጆቻችንን በልጆቻችን እየገበር ቀብራቸውን በስነስርዓት የማናስፈጽምበት ደረጃ ደርሰን የማንም ጨምላቃ የማንም ወሮ በላ ግን ይህን ትግል የኩንታል ብር የመቶ ልጆቻችን አደራምራችሁ ይህን ድርጅታችሁን ጠብቁ። መሪያችሁን ሆኑ፣ ህዝባችሁን አገልግሉ። መሪ ካልተመነ ድርጅት አይጠበቅም። ድርጅት ካልተመነ ህዝብ አያገለግል። የኢትዮጵያ ብሔራዊ ባንክ በትላንትናው መግለጫው በነዳጅ የሚሰሩ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢሎችና ባለ 3 እግር ተሽከርካሪዎች ጨምሮ 38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ ተነስተዋል ቢልም የገንዘብ ሚኒስቴር ዛሬ ባወጣው መግለጫ ይህንኑ በሚያፈርስ መልኩ በነዳጅ የሚሰሩ የቤት አውቶሞቢሎችና ባለ 3 እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ነው አለ። ይህም ውሳኔ በአንድ ቀን ልዩነት የብሔራዊ ባንክ ውሳኔ ላይ መሸራረፍ ታይቷል ሲሉም ተቾችም ቅሬታቸውን ገልጸዋል። መንግስት በነዳጅ ከሚሰሩ የቤት አውቶሞቢሎች በስተቀር በሌሎችም እቃዎች ላይ የውጭ ምንዛሬ ገደብ መነሳቱን የገለጸ ሲሆን የገንዘብ ሚኒስትሩ በነዳጅ የሚሰሩና ሙሉ በሙሉ ከውጭ ተገጣጥመው ወደ ሀገር ውስጥ የሚገቡና ባለ 3 እግር ተሽከርካሪዎች ወይም ባጃጆች ላይ የተጣለው የውጭ ምንዛሬ ገደብ እንደሚቀጥል አስታውቋል። የገንዘብ ሚኒስትሩ አቶ አህመድ ሼዴ ተግባራዊነቱን ለብሔራዊ ባንክ ባሳወቁት ደብዳቤያቸው እንደገለጹት የውጭ ምንዛሬ ገደብ ከነዳጅ ተሽከርካሪዎች ውጪ በተቀሩት እቃዎች ላይ የተጣለው እገዳም ከሐምሌ 21 2016 ዓ.ም ምረት ጀምሮ ሙሉ በሙሉ ተነስተዋልም ብለዋል። ኢትዮጵያ በ38 አይነት ምርቶች ላይ ወደ ሀገሪቱ እንዳይገቡ እገዳ መጣሏ መዘገባችን የሚታወስ ሲሆን በነዳጅ የሚሰሩ የቤት አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አለመነሳቱን የገንዘብ ሚኒስትር በደብዳቤው ገልጿል። ሚኒስትሩ በተወሰኑ እቃዎች ላይ ተጥሎ የነበረው የውጭ ምንዛሬ ገደብ መነሳ ሳቱን የሚጠቁሙ ደብዳቤ ለብሔራዊ ባንክ እና ለጉምሩክም ኮሚሽን መጻፋቸውም ታውቋል። የብሔራዊ ባንክ በትላንትናው ዕለት ባወጣው መግለጫ ወደ ሀገር ውስጥ እንዳይገቡ የተከለከሉ 38 አይነት ምርቶች ላይ ተጥሎ የነበረው እገዳ መነሳቱን ቢገልጽም የገንዘብ ሚኒስቴር ግን ዛሬ ባወጣው እና ለባንኩ በጻፈው ደብዳቤም በነዳጅ ከሚሰሩ ተሽከርካሪዎች ላይ የተጣለው እገዳም እንዳልተነሳም ገልጿል። በተፈናቃይ ስም ህዋት ያመጣቸው ታጣቂዎች በጠለምት ህዝብ ላይ ያደረሱ ያለውን ጥቃት ተከትሎ የማንነት እንቅስቃሴውን የሚደግፉ የአካባቢው ተወላጆች ማስጠንቀቂያ ማሰራጨት ጀመሩ። በአማራ ህዝብ ላይ ጦርነት የከፈተው ያብያ መዳገዛዝ የአማራ ርስቶችን በጉልበት መልሶ ህዋት እንዲቆጣጠር ሁኔታውን በማመቻቸት ህዋት በተፈናቃይ ስም ታጣቂዎችን በማስገባት በጠለምት የአማራ ብሔር ተወላጆችን ከርስታቸው በመንቀልና በማሳደድ አፍኖ በመውሰድ ተግባር ላይ መሰማራቱን በመጥቀስ
በአከባቢው በማራማነታቸው ሳቢያ ሲደርሱ የነበሩ ስቃዮችን የሚያውቁ ለነጻነታቸው እንቅስቃሴ ጀመሩ ወገኖች ድርጊቱ ባስቸኳይ እንዲቆም ማይቆም ከሆነ አስፈላጊውን እርምጃ እንደሚወስዱ አስጠንቅቀው መግለጫ አውጥተዋል። የጠለምት አማራ ለአለፉት 40 አመታት በጸረ ህዝቡ በህዋት ያለማንነታችን ማንነት ተጭኖብን ብዙ መከራ ጭቆና አፈናና ግድያ ተደርጎብን እንዲሁም በቋንቋችን አፍ እንዳንፈታ እንዳንማርና ተቆጥሮ የማይልቅ ግፍና መከራ ሲደርስብን ቆይቶ የህዋት ወረራን ተከትሎ በክንዳችን ከህዝባችን ጋር ተባብረን ነጻ ወጥተናል ያለው ይሄው መግለጫ በቅርቡ ህዋት የፕሪቶሪያው ስምምነት በሚል ሽፋን ታጣቂዎቹን መልሶ ማስፈር በጀመረበት ተፈናቃዮች ተመልሰዋል በተባለበት እርምጃ የጠለምት አማራዎች ላይ ከዚህ ቀደም ሲያደርግ የነበራቸውን ድርጊቶች የሚያስታውሱ አፈናዎችና ጥቃቶች አጠናክሮ መቀጠሉን በመግለጽ ከድርጊቱ እንዲቆጠብ አሳስበዋል። የወያኔ አመራሮች የነበራችሁና በጠለምት ህዝብ ግፍ ስትፈጽሙ ኖራችሁ አሁን በተፈናቃይ ስም ገብታችሁ የድሮ ድርጊታችሁ ሳይጸጽታችሁ ዛሬም የጠለምትን ህዝብ በፖለቲካ በማደናገርና በገንዘብ ልትገዙ የምታደርጉትን እንቅስቃሴ ካላቆማችሁ የትኛውንም አይነት እርምጃ እንወስዳለን በማለት ጠለምት ህዝብ ማንነት የሚንቀሳቀሱ ወገኖች ባወጡት በዚሁ መግለጫ የትግራይ ተወላጆች ከዚህ የቆያችሁም ሆነ በተፈናቃይነት ስም የተመለሳችሁ የጠለምትን ህዝብ ማንነት ለማሻሻት ማኞናችሁ እየሰራችሁ ስለሆነ በተመሳሳይ ከድርጊታችሁ ካልተቆጠባችሁና ካላረፋችሁ እርምጃ የከፋ እንደሚሆን እንድታውቁት ዘላቂ ሰላም የሚመጣው የአማራ ህዝብ ማንነት በመከበሩና በማንነቱ ላይ ህዋት የሚጭንበትን የጉልበት እርምጃ ባለመደገፍ መሆኑን አስታውሰዋል። አማራ ሆናችሁ ግን አማራን ክዳችሁ ለወዳችሁ አድራችሁ ለህዋት ተልካችሁ ጠለምትና የጠለምትን ህዝብን በገንዘብ ልትሸጡ የምታደርጉት እንቅስቃሴ ባስቸኳይ ካላቆማችሁ በአንዳ ካድሬዎች ላይ በዚህ ድርጊት የተሳተፉ ላይ ሁሉ እርምጃ እንወስዳለን በማለት ከወዲሁ ያስጠነቀቀው የተቆርቋሪዎቹ መግለጫ ቲዲኤፍ በሚል ስም የሚጠራው የህዋት ታጣቂ ኃይልም አባላት የነበሩና ከዚህ ኃይል ጋር አብረው ህዝብን ሲያሰቃዩ የነበሩ አሁን በተፈናቃይነት ስም የተመለሱ የጠለምትን ወጣት እናንተ በኃይል እያፈናችሁና እያስገደዳችሁ ወደ ጦርነት ስታስገቡ የነበራችሁ በውሸት ፕሮፓጋንዳ እስከ 30 ዓመት እስራት ስትፈርዱና ስታስፈርዱ የነበራችሁ አማራ በመሆናቸው ብቻ ግድያና ከባድ አካል ማጉደል በማህበረሰቡ ላይ ስታደርሱ ስትፈጽሙ የነበራችሁ የትናንት ግፍ እርምጃችሁ አልበቃ ብሎ አሁንም በኃይል ታፍነው የተወሰዱ ልጆቻችንን ካልመለሳችሁ በእናንተ ላይ ለሚወሰደው እርምጃ የከፋ እንደሚሆን ከወዲሁ እናሳውቃለን በማለት በጠለምት እየተወሰደ ያለውን አፈና በመቃወም ለማስጠንቀቅ ሞክረዋል። በብር የሚሸጥ ማንነት በወዳችን የሚካድ አማራነት የለም በማለት የጠለምት አማራ ላይ እየተወሰደ ያለው ጥቃት በአስቸኳይ እንዲቆም አስጠንቅቀው የማንነት ጥያቄው በጉልበትና ካገዛዙ ጋር ግንባር በመፍጠር ተፈናቃይ እናስመልሳለን በማለት ታጣቂ በማስፈር ይታፈን እንደማይችል አስጠንቅቀዋል። የቬጋስ ሊትል ኢትዮጵያ ተጨማሪ ድምቀት ለሆነ ሬስቶራንትና ባር አድጎ መጣ። በቬጋስ ትንሹ ለሆነ ካፌ በሚል በመርጥ ክትፎ የሚታወቀው ዛሬ በዚያው ስፍራ ከፍ ብሎ የሊትል ኢትዮጵያ ተጨማሪ ድምቀት ለሆነ ሬስቶራንትና ባር አድጎ ሰፋ ባለምቹና ዘመናዊ ሬስቶራንት ተደራጅቶ መጥቷል። ጓደኛ ቤተሰብ ወዳጅ ዘመድ ጋር ብቅ ብለው እየተመገቡ የሚዝናኑበት እንግዶች ጋብዘው የሚኮሩበት ቱሪስቶች መጥተው ምርጥ ምግቦቻችንን የሚያጣጥሙበት የኛው አምባሳደራችን ጭምር ነው። ከጁላይ 27 ጀምሮ ተጠናክሮ የመጣው ለሆነ ሬስቶራንትና ባር የተሟላ አገልግሎቱን ይሰጣል። አድራሻ 4825 ዌስት ፍላሚንጎ ስዊት 6 እና 7 ስልክ 702-901-7280 ኢትሊ ኢትዮጵያ ፍላሚንጎና ዲኬተር ላይ ይገኛል። ለሆነ ሬስቶራንትና ባር በደም አፋሳሹ የሰሜን ኢትዮጵያም ጦርነት ወቅትም ስማቸው ጎልተው ከሚጠሩት የአሜሪካ የህዝብ እንደራሴዎች መካከል አንዱ የሆኑት ኮንግረስማን ብራንድ ሼርማን በኤርትራ ውስጥ ነጻና ዲሞክራሲ ስርዓትም እንዲመጣም ከሚታገሉ ወገኖች ጋር እታገላለሁ ወይም እቆማለሁ አሉ። በምክር ቤቱ የካሊፎርኒያ ግዛት 32ኛው ዲስትሪክት ተወካይ የሆኑት ኮንግረስማን ብራንድ ሼርማን በውጪ አገር ለሚገኙ ኤርትራውያን ተወካይ መሆኑ በሚነገርለት ናሽናል ሪፕሬዘንታቲቭ ኦፍ ኤርትራ የኢትዮጵያ ፕሬዝዳንት ገብሬ ባህሪን በጽፈት ቤታቸው በማግኘት ማነጋገራቸውን ጠቅሰው ፕሬዝዳንት ኢሳያስ አፈወርቂም አገራቸው ኤርትራም ወደ አፍሪካዊቷም ሰሜን ኮሪያነትም ሊለውጧትም ይገኛል የሚል ወንጀላም አቅርበዋል። ኤርትራም ነጻነትም ያሻታል ያሉት ኮንግረስማን የዲሞክራቲክ ፓርቲ አባሉ የ70 አመቱ ኮንግረስማን ብራንድ ሼርማን በኤርትራ ውስጥ ወደፊት ነጻነትና ዲሞክራቲክ ስርዓት እንዲሰፍን ከሚታገሉ ኤርትራውያን ጎን እቆማለሁ ሲሉ በማህበራዊ ትስስር ገጻቸው
ገጻቸው ላይ አጋርተዋል። ኮንግረስማን ብራንድ ሼርማን በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት የኤርትራ መንግስትን ጨምሮ በጦርነቱ ላይ የተሳተፉ ወገኖች የዘር ማጥፋት ወንጀል ወይም ጄኖሳይድ ወንጀል ፈጽመዋል የሚል ክስ ማቅረባቸው የፕሬዝዳንት ጆ ባይደን አስተዳደርም ጠንካራ እርምጃ እንዲወስድም ሲወተውቱ መቆየታቸው አይዘነጋም። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ ሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ተጨማሪ የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ